ጨጓራ ነው እየተባልኩ ያመመኝ ነገር ሳላቀው የአንጀት ካንሰር ሆኖብኝ እስልምናዬ ወዶ ሃይማኖቴ የሰው ሰውነቴ የማንነቴ የልብ እዚህ ጋ የሚታየው ነገር ኦፕራሲን የተደረግኩት የመጀመሪያ ሰገራ ዘጋኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላም ብያችኋለሁ። ሁላችሁንም በያላችሁበት ሰላማችሁ ይብዛልኝ። መግቢያ ላይ እንዳያችሁት አባታችን እጅግ በጣም ታሟሉ። የሀገር መከታ ናቸው። ለሀገራችን ብዙ እንትን አድርጓሉ፣ ብዙ ነገር አድርጓሉ። እንዲሁም ደግሞ ለሙስሊሙ ኡማ ከፍተኛ ነገር አድርጓሉ። ቁርአን በማስቀራት በማሰገድ እጅግ በጣም በርካታ ነገሮችን አድርጓሉ። ነገር ግን አሁን በጣም ታሟሉ። እጅግ በጣም በህመም ላይ ይገኛሉ ማለት ነው። እነኚህ አባት ለመታከም ከፍተኛ ገንዘብ ያስፈልጋቸዋል። ይሄ ደግሞ ራሳቸው ጋር የነበረ ንብረታቸውን ጨርሷሉ። አሁን የሰው ፊት ቀርበዋሉ። ስለዚህ ሁላችንም ልንረዳቸው ይገባል። እኔም ደግሞ በቻልኩት መጠን ቻሌንጅ ብዬ ይዤ መጥቻለሁ። ይህንን ቻሌንጅ እናንተም እንድትቀላቀሉ በእናንተ ስም እናንተ በምታደርጉት ነገር እኔ ገንዘቡን እንዳወጣ ነው ዛሬ እናንተ ፊት የመጣሁት ማለት ነው። ይህ ማለት ለእኔ ሳይሆን ለእሳቸው ቢያንስ ሼር ሲደረግ ለሌላ ሰው መርዳት ለሚፈልግ ሰው ሊደርስ ይችላል፣ አይታወቅም። እናንተ ሼር ባደረጋችሁት እኔ 5 ብር እንትንላለሁ አስባለሁ። እናንተ ላይክ በምታደርጉት እንደዛው አንድ ሰው ሼር ላይ ኮሜንት ካደረገ በአንድ ሰው ስም 15 ብር ይቆጠራል ማለት ነው። እንደዛ ሲሆን ብዙ ሰው ስትሆኑ ደግሞ ትንሽ ከፍ እያለ ይሄዳል ገንዘቡ እና ሼር ሲደረግ ዋናው ነገር ሼር ሲደረግ ለሌላ ሰው እንዲዳረስ ነው። ብዙ መርዳት የሚፈልጉ ሰዎች ብዙ አለል ከይሮች ሊኖሩ ስለሚችሉ ሸር አድርጉላቸው እባካችሁ። እኔ ቻሌንጅ ይሄ ነው። ሼራችሁን፣ ኮሜንታችሁን፣ ላይካችሁን ቆጥሬ ስንት እንደመጣ አሳውቃችኋለሁ። ገንዘቡንም ደግሞ በባንክ አካውንት አስገብቼ ሂፋ አድርግላችኋለሁ። ሁላችሁም ይህንን ቻሌንጅ እንድትቀላቀሉ በአላህ ስም እለምናችኋለሁ። እነኚህ አባት በቻልነው መጠን ከአላህ በታች እኛ እርዳታችንን አድርገን አሳክመን ከአላህ በታች አፍያ እንዲያገኙ እናድርጋቸው። ከሰው ፊት አላህ ይጠብቃችሁ። ሁላችሁም ሼር፣ ኮሜንት፣ ላይክ አድርጉ። ቀጣይ የእነሱን ቪዲዮ ነው የማስገባላችሁ። እስከዛ ሰላም አለይኩም ወራህመቱላሂ ወበረካቱ። እሺ እንግዲህ ለሀገር የተሰራው ነገር ምምንት ነው። ሀገር ስለኛ ከሰራው አኳያ እኔ ለሀገሬ ምን ሰራው እንጂ ሀገር ከኛ የሚጠብቀው ነገር የለም። ሀገር የሚቆመው በእኛና በእናንተ በሁሉም ማህበረሰብ ነው። እንግዲህ እንሰራለን ብለን ተፍ ተፍ በምንልበት ጊዜ ትንሽ እንግዲህ የገጠመን ነገር ገጥሞናል። አልሐምዱላ ማለት ነው። አሁን ካመመኝ 1-7 ወር ይሆናል። የነበርኩት ሳውዲ ነው። እዛ ጨጓራ ነው እየተባልኩ ያመመኝ ነገር ሳላቀው የአንጀት ካንሰር ሆኖብኝ ይህን 7 ወር እዛ የመጀመሪያ ኪሎስቶሚ የሚባል ይሄ ሆዴ እዚህ ጋ የሚታየው ነገር ኦፕራሲን የተደረግኩት የመጀመሪያ ሰገራ ዘጋኝ። ከዛ በኋላ እዛ ኦፕሬሽን ከተደረግኩ በኋላ አንጀቱን ቆርጠው ማውጣት ስላልቻሉ ከዚህ በኋላ በኪሞ ነው መታከም አለብህ አሉኝ። እኔ ደግሞ ጓደኞቼም ቤተሰቦቼም እዚህ ስለነበሩ እንግዲህ ኪሞ ደግሞ አንዴ ከተጀመረ ረዥም ጊዜ ይወስዳል። አመቱም ሊወስድ ይችላል፣ 6 ወር 7 ወር እንደ ሁኔታው ነው። ስለዚህ እዚህ ሆስፒታል እኛ ሆስፒታልም ተጀምረዋል ኪሞ ሲባል ወደዚህ መጣው ወራቤ ማለት ነው። አልሐምዱላ ወራቤ እንግዲህ ታግለን ስራ ነው ሆስፒታል ነው። እነሱም በሚችሉት መሀል በሚችሉት ያክል እንክብካቤ አድርገውልኝ እንደመጣው ኪሞ ተጀመረ። ኪሞ ቢጀመርም ትንሽ ደረጃው ከፍ ብለዋል ስላሉ አልቻለም። እንትኑ ኪሞ መቀበል አልቻለም። መጀመሪያ አስበን እንደመጣ ነው አልሆንም ማለት ነው።
ዶክተሮቹም ምንድን ነው ይህ ነገር አሉ እና እስቲ 2 ወር እንጠብቀው ወይ የሆነ የተጠቀምከው ነገር አልተመቸህም ይሆናል ብለው 2 ወር አሉኝ። እኔም ፍርቼ 4 ወር ጠብቄ ሁለተኛ ዙር ኪሞ 4 ወር ጠበቅኩኝ ማለት ነው። ከአራት ወር በኋላ ሁለተኛ ስናደርግ ያንኑ ምላሽ ነው የሰጠው፣ ሪስፖንድ አደረገ። ከዛ በኋላ ይኸው አሁን ከሁለተኛው ኦፕሬሽን በኋላ 2 ወር ከምናምን ሆነዋል። እንዲሁ በጣም እያመመኝ ነው ያለሁት። እስካሁን ድረስ ባለው ሁኔታ ጥሩ ነበር፣ አሁን መንቀሳቀስ አልቻልኩም። ከዚች አልጋ አልጋ ራሱ ደግፎ ነው የሚያስነሱኝ። እስከዚህ ድረስ ነው ደርሼ ያለሁት። እንግዲህ እዛኔ ዶክተሮቹ ከቻልክ ውጭ ብትወጣ ብለው ሪፈርም ጽፈውልኝ ነበር። እኔ በተለያየ ጊዜ ሰውን ማስቸገር ምን አደርጋል ብዬ እዚህ ኪሞ ካለ ብዬ ነበር ዝም አልኩት። አሁን ደግሞ ወደዚህ የሚመልሰኝ ነገር ስለሌለ አንድ አሁን ይህን ቤት ለመሸጥ ጀምረናል። ይህ ቤት ቢሸጥም ያው እዚህ ስለሆነ ምናልባት ዋጋው ብዙም አያወጣም። ካወጣ 1.5 እስከ 2 ሚሊዮን ሊያወጣ ይችላል። ታይላንድ አስጠንተን ነበር። ታይላንድና ህንድ ከአራት ወር በፊት አስጠንተን እስከ 3.5 ሚሊዮን ብለውን ነበር። እንግዲህ ወደ ህዝቡ መጣራት የግድ ሆኖብን እናገለግለዋለን ያልነው ለህዝብ መለሰን ተቸገሩልን ለማለት ነው እናንተ ጋር ያመጣ ነው እላለሁ። ምናልባት ሰዓቱም ስለሚረዝም ውስጥ የቀረ ነገር ካለ ጥያቄ ታደርግ። ያው እንደሰማችሁት አድማጭ ተመልካቾቻችን፣ እኚህ የሀገር አባት የህዝብ ባለውለታ ኢማም ሙሳ አልጋ ላይ ወድቀው ይገኛሉ። ቤታቸውን ጨርሷል። አንድ ያለቻቸውን መኖሪያ ቤታቸውን ለመሸጥ እየታገሉ ነው። ያም ሆኖ ደግሞ ይቅርታ፣ የህክምናውን ወጪ ሊሸፍን የሚችል አይደለም። ይህም ቤት ቢሸጥ ጓደኞቻቸውም የራሳቸውን ቤት መሬቶቻቸውን አውጥተው ሽጠው ለማሳከም ጥረት ቢያደርጉም ያን ያህል ተመጣጣኝ ነገር አልተገኘም እና ለእኚህ አባታችን መድረስ የእኛ ትልቅ እዳ ነው። ባለውለታ ናቸው፣ የሀገር ባለውለታ ናቸው። ያልገቡበት ጉዳይ ያላስተካከሉት ጣልቃ ያልገቡበት ለማስተካከል ለማህበረሰብ እንደ ሀገር ለማስተካከል ያልወጡት ያልወረዱት ቦታ የለም እና ሁላችንም የበኩላችንን አስተዋጽኦ ብናበረክት እኚህን አባታችን ተሽሏቸው ወደ ቀድሞ ጤንነታቸው ይመለሳሉ የሚል ሙሉ እምነት አለን። በአላህ ተስፋ አድርገናል እና ይህንን ጥሪ ለማስተላለፍ ነው ኢማም ጋር ዛሬ የተገኘ ነው። በዚህም ጥሪ መሰረት ያው ቅድመ ውይይቶችም ተደርገው ነበር። የቅርብ ጓደኞቻቸው ወዳጆቻቸውም አብረውን ያሉት በእነሱ አማካኝነት አዲስ አካውንት ተከፍቶ እንቅስቃሴ ተደርጎ በመላው ኢትዮጵያ በመላው ዓለም የምትገኙ ኢትዮጵያውያን ይህን በነቂስ ተሳትፎ ተደርጎ ኢማምን አሳክመን ወደ ቀድሞ ጤንነታቸው ወደ መልካም በጎ ተግባራቸውን መልሳቸው ዘንድ የበኩላችን ሁላችንም አስተዋጽኦ እናበርክት እላለሁ እና አካውንቱ የሚከፈተው 3 ሰዎች አካውንት ለመክፈት አስበናል። አካውንቱ ከሚከፈትባቸው ሰዎች 2ቱ እዚህ አጠገባችን አሉ። የእነሱን ሀሳብ አስተያየት እንሰማና ወደ ማጠቃለያው እንሄዳለን። ላሀይምምን አፍ ያርጋቸው ያለው ነገር ከዛ ጀምሮ ከታሞ ብዝ ጀምሮ ያው ከሳቸው ነው እኛም ያለ ነው። የቻነውን ያህል ሁሉ ለማድረግ ጥረት የተደረገ ቢሆንም እስካሁን ድረስ በቂ ተጨባጭ ሆኖ ስላልተገኘ እሳቸውም ያመማቸው ስለሆነ አሁን እሳቸው በገለጹት መሰረት ነው ሆኖ ሲቀጥል የመጣውና አሁን ጉዳዩ ከአቅም በላይ የሆነ ስለመጣ ጓደኞቹም እዚህ ያሉ ጓደኞች ውጭ ሀገር የነበሩ ጓደኞቻችን በሰዓቱ ተጨባጭ ጥሬ ገንዘብ በእጅ ስላልተገኘ የአንዳንዱ ጓደኞች ቤርግ አላቸው ቤርጋቸውም ሰጥቶ ተሽጦ ቀድሞ በተሸጠው
እንዲታከሙ ሁሉ መሬት ያለው መሬቱን ሰጥቶ ቀድሞ በተሸጠው ብዙ እንስሳቸውን ለማሳከም ብዙ የተከፈቱ መስመሮች አሉ። ቢሆንም ግን እስካሁን ድረስ ተጨበጠ ነገር እጃችን ላይ ባለመግባቱ በጣም ተቸግረንም ስለሆነ ባጭር በተወሰኑ ሰዎች ለሕክምና እንድረስ በሚል ሂደት ቆይተናል። ከመጡ ጊዜ ጀምሮ ብዙ ጥረት ያደረግን የነበረው ውጭ ሀገሩ ጓደኞቻችን አሉ። እዚህም ያሉት ከሳቸው ጋር ነው እስካሁን ድረስ ያለ ነው። ግን አሁን በማህበረሰቡ መላው ኢትዮጵያ አሁን ቅድም እንደተባለው በዛ መሰረት ደግሞ ሙስሊም የሆነ ሁሉ ኢትዮጵያዊ የሆነ ሁሉ ለሳቸው ለሃይማኖታቸው አንድን ሰው ያዳነ ሰው ሙሉ ህዝብ እንዳዳነ ነው በሃይማኖታችን የሚባለው። እሳቸው እንዳሉት ዝርዝር ውስጥ ብዙም ባልገባ ብዙ የሰሩ ስራ አለ። ኃይለ ሃይማኖት ጉዳዮች ብዙ በሚዲያ ቀርቡ ትምህርት ሲሰጡ የነበሩ ናቸው። ቀጥሎም ደግሞ ቅድም እንደተባለው ለማህበረሰቡ፣ ለልማት፣ ለሀገር፣ ለልማት ለሁሉ ቅድመ ተከትሎ ማስተባበር ቆሞ ሲሰሩ የነበሩ ትልቅም ታሪክ ያላቸው ሰው ናቸው እና ሆስፒታሉም ለዚህ ደረጃ የደረሰበት ሆስፒታል በቅደም ተከተል እዛ ከነበሩ ጓደኞቻቸው ጭምር አስተባባሪ ሆኖ ሆስፒታሉ ለዚህ ደረጃ ሊደርስ ትልቅ አስተዋጽኦ ያደረጉ ትልቅ ሰው ናቸው። በዛው ላይ በአባይ ጉዳይ ቅድም እንደተባለው ትልቅ ስራ ሰርተዋል። ኢንሻአላህ ለማህበረሰቡ ነው ቆሞ ሲያገለግሉ የነበሩት። አሁን ደግሞ እሳቸው አሁን ወጥቆ ነው ያሉት፣ ታሙ ተኝቶ ነው ያሉት። አላህ አፊያቸውን ይስጣቸው። በዛ መሰረት ደግሞ አዲስ እንቅስቃሴ ተጀምሯል። በመላው ዓለም ሰው ለሆነ ሰው፣ ሙስሊም ለሆነ ሰው፣ ክርስቲያን ለሆነ ሰው፣ ኢትዮጵያዊ ለሆነ ለሁሉም ጥሪ ለማድረስ ለማሳሰብ ነው። እሳቸውን ለማሳከም አሁን እንደተጠቀሰው የዛሬ 4 ወር የተጠቀሰው እስከ 4.3-5 ነበር ሲባል ነበር። አሁን በምንዛሬው ተነስቶ እስከ 6 ሚሊዮን አካባቢ ነው እኛ በግል ያጠና ነው። እስከ 6 ሚሊዮን ተኩል አካባቢ ይፈልጋል የሚባል ነው እኛም ያጠናለ ነው። ኢንሻላህ ድረሱልን፣ እናድናቸው። ጠቃሚ ሰው ናቸው፣ ሲጠቅሙ የነበሩ ሰው ናቸው፣ እናሳክማቸው። አሁን እዚህ ኢትዮጵያ ላይ ከሳቸው ያሉ ጓደኞቻቸው 3 ሰዎች ተመርጦ ጁሃር መሐመድና ናስር ወይም ጀማል እብራሂም በሚል ስም ሸምሱ ረህመቶ በሚል ስም አካውንት ተከፍቶ እንቅስቃሴው እንዲቀጥል ከዛሬ ጀምሮ አካውንት ተከፍቶ ከዚህ ፕሮግራም ጋር አያይዞ ፖስት እንደሚደረግ ኢንሻላህ ዛሬ እንጨርሳለን። መላው ሙስሊሞች፣ መላው ኢትዮጵያዊ ለዚህ ብዙ ማህበረሰቡ ሁሉም ያውቃቸዋል። ሚዲያ ላይ የነበሩ ሰዎች ናቸው። ሚዲያ ላይ አሁን ምናልባት ፖስት ሲደረጉ ሁሉም ሰው ያውቃቸዋል። የማይታወቁ ሰው አይደለም። በሁሉ ነገር አስተዋጽኦ ሲያደርጉ ስለነበሩ ኢንሻላህ በመላ ያሉ ሙስሊሞች ጥሪ ለማድረስ ድረሱልን፣ እንደርስባቸው፣ እናድናቸው የሚል ጥሪ ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ማን ራሂም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ያው ስለ ኢማም ቀደም ብሎ ከኔ በፊት ተናገሩ ሰዎች ሁሉንም ነገር ተናግሮታሉ። እኔ የሚጨምረው ነገር የለም። ብዙ የሚጨምረው ነገር ቢኖር ምናልባት ከዛሬ 6 ወር በፊት ወይም 5 ወር በፊት ኢማም ለዚህ ህክምና ወይ ታይላንድ ላይ የተጠናው እስከ 2.5 ነበረ ተባለው። በዚህ 3 ወር ውስጥ ሁላችንም እናውቀዋለን ዶላር ምን ያህል ለውጥ እንዳመጣ። ምናልባት በእኛ ግምት የዶላሩ ወጪ እስከ 7 ሚሊዮን ይሄዳል የሚል ግምት አለን። በእርግጠኝነትም ይሄዳል። የዛሬ 2 ወርና 3 ወር አካባቢ የነበረው የዶላር ምንዛሬ እንደዛ በጣም ግሽበቱ በጣም የጨመረ ስለሆነ ኢማምን እንግዲህ የማያውቃቸው የለም። ሁሉም ሰው ያውቃቸዋል። አላህ ወደ ቀድሞ ጤንነታቸው መልሷቸው ከእኛ ጋር የነበሩበት ሁኔታ ቀጥሎ ማስተማራቸውን ቁርአን ያስቀሩ የነበረው መስጂድ ያሰግዱ የነበረው ያስር ያንን ቦታቸው እንዲመልሳቸው ዱዓ የምናደርገው ከአሁን ደቂቃና ሰዓት ጀምራችሁ ሁላችሁም ባላችሁበት በዱዓ እንድትለዩዋቸው። ከአንድ አልጋ እንኳን አንድ አልጋ መቀየር አልቻሉ። እሳቸው ከመጡበት ጊዜ ጀምሮ ዳው
እንደምታዩት እኛም ታመነው አለ ነው። አንድ ሰው ቢሞትም ምንም የሚጠቅም ሰው አለ፣ የሚጠቅም ደግሞ አለ። ብዙ ሰዎችን የሚበትን እልሙን የሚያስቀረውን የሚያሰግደውን ደረሳውን ሁሉ የሚበትን አለ። ያ ማለት ጨለማ ነው። አሊም ሲሞት በጣም ከባድ ነው። ይሄ ደግሞ የሚሆነው እኛ ከተረባረብን እሳቸውን ሀያት ሰው ያለ ቀዳውም ስለማይሞት ባለባቸው በሽታ ጊዜ የሚሰጥ ጉዳይ ስለሆነ መናገሩ አስፈላጊ ባይሆንም ይሄ ህመማቸው ጊዜ የሚሰጥ ጉዳይ አይደለም። ሁላችሁም ታውቃላችሁ። በተቻላችሁ በጣም ድረሱልኝ። በአላህ ስም ጠይቃቸዋለሁ። አሰላሙ አለይኩም ወራህመቱላህ ወበረካቱ።